ታላቅ መንፈሳዊ ኮንፈረንስ በዩናይትድ አረብ ኤምሬት አጅማን ተዘጋጀ። እንሆ ልዩ የሆነ የመጎብኘት ጊዜ በዱባይና አካባቢዋ ለምትገኙ ቅዱሳን። በአይነቱ ልዩ የሆነ የትንቢትና ጣፋጭ ትምህርት ጊዜ። በእነዚህ 3 ቀናቶች እግዚአብሔር ለምድራችን ቀብቶ የሰጠን ነብይ ደረሰ ላቀው በኃይልና በስልጣን ያገለግላል። በሽታ ያለባችሁ በሽታችሁ ይፈወሳል። እስራት ያለባችሁ እስራታችሁ ይበጠሳል። ቀንበር ያለባችሁ ቀንበራችሁ ይሰበራል። እግዚአብሔር የተዘጋውን በር ይከፍትላችኋል። አንድ ሰው ተአምራት ይሆንለታል። ከዱባይ እንደዚህ ሳይ የእግዚአብሔር መንፈስ ልጅ ስጣቸው አለኝ። ወንድምሽ ነው አንቺ። እግዚአብሔር እንደዚህ አለኝ። ሰሜ ሰመረ ሰመረ ዲናስም አያ ራሻ ካፓቲ አወሮ ሰሜ አይ ፕሮፌሰር አሜን። የዛሬ አመት አሜን። የዛሬ አመት ወንድ ልጅ አሜን። አድራሻ ዩናይትድ አረብ ኤምሬት አጅማን። ልዩ ቦታው በክራውን ፓላስ ሆቴል ሚዛጋጅ ይሆናል። ይምጡና የእግዚአብሔር ታላቅ ድንቅ ስራው ምስክር ይሁኑ። Look here, look here, look here, look here. Look. Free! ለበለ ተመረጃ በዋትስአፕ ቁጥራችን ቴክስት ያድርጉ 97156348806 የተቀቡ የእግዚአብሔር ሰዎች የወንጌል አገልግሎት ዓለም አቀፍ ቤተክርስቲያን